ጤና ስጥልን ተመልካቾቻችን፣ ለመላው ኢትዮጵያውያን እንኳን ለ2009 አዲስ ዓመት በሰላምና በጤና አደረሳችሁ። እንዲሁም ለመላው ሙስሊም ወገኖቻችን እንኳን ለአረፋ በዓል በሰላም አደረሳችሁ እያለ ኢትዮ ኖርዌይ ቲቪ መልካም ምኞቱን ይገልጻል። ይህ በሳምንት አንድ ጊዜ ወደ እናንተ የሚቀርበው ሳምንታዊው የዜና ዘገባ ሰዓታችን ነው። አርሴማ መድኑ ነኝ፣ እንደሚከተለው አሰማችኋለሁ። ኢትዮጵያውያን በኖርዌይ የኢትዮጵያን አዲስ ዓመት በኢትዮጵያ በህዝባዊ እምቢተኝነት ሲሳተፉ የተሰዉትን ሰማዕታት በማሰብ አሳለፉ። ዝግጅቱን ያዘጋጀው ኢትዮጵያ ኮሚኒቲ በኖርዌይ፣ ሰላም የሴቶች ማህበር በኖርዌይና የኢትዮጵያውያን የጋራ አወያይ መድረክ በጋራ በመሆን ነው። በዝግጅቱ ግጥሞች፣ አገራዊ ውይይቶችና ንግግሮች ተከናውነዋል። በተጨማሪ በ14ኛው የኢትዮ ዩሮፕ የእግር ኳስ ሻምፒዮን የሆነው ኢትዮ ኖርዌይ የእግር ኳስ ቡድን በአክብሮት በእንግድነት ተጋብዟል። ቡድኑ የ14ኛው የኢትዮ ዩሮፕ እግር ኳስ ውድድር ዋንጫ ወሳጅ በመሆኑ ሽልማት ተበርክቶለታል። ቡድኑ ዋንጫውን የወሰደው ለፍጻሜ የደረሰውን ኢትዮ ስዊስ ቡድንን ዘሄግ ላይ በማሸነፉ ነበር። ይሄ እንግዲህ ስጦታ የኮሚኒቲው የህብረተሰቡ ስጦታ ነው። በጣም ደስ ብሎናል ነው እንግዲህ። እሺ ያው በኦሮሚያ ክልል የተጀመረው የቤት መዋልና የገበያ እቀባ እንቢተኝነት ተጠናክሮ ቀጥሏል። አብዛኛው የኦሮሚያ ክልል በቤት መዝጋትና የገበያ እቀባ እንቢተኝነት ተሳታፊ ሆኗል። ከአዲስ አበባ በቅርብ ርቀት ላይ የሚገኙት እንደ ሱሉልታ የመሳሰሉት ከተሞች ሳይቀሩ ተሳታፊ ሆነዋል። እንቢተኝነቱን ተከትሎ አዲስ አበባ የአቅርቦት እጥረት ገጥሟታል። በሻሸመኔ፣ በአርሲ፣ በአርጆ፣ በአምቦ፣ በጎንደር፣ በጉደር፣ በነቀምቴ፣ በባሌሮቤ፣ በወሊሶ፣ በቡራዩ፣ በባቱ፣ በደምቢዶሎ፣ በጋንዲሳ፣ በአርሲ ነገሌ፣ በኦሎንኮሚ እና ሌሎች የኦሮሚያ ከተሞች ንግድ ለአራተኛ ቀን ቆሟል። መንገድም የለም። አውቶቡሶች ከከተማ ወደ ከተማ መሄድ አይችሉም። በተለይም በአራተኛው ቀን ተቃውሞ ላይ የህዝብን ጥሪ ሳይቀበሉ ቀርተው የትራንስፖርት አገልግሎት ሲሰጡ የነበሩ ሚኒባሶችና አውቶቡሶች ተሰባብረዋል። ህዝቡም መንገድ ላይ እያስቆመ ታርጋቸውን እየነቀለ እርምጃ እንደወሰደባቸው በፎቶግራፍ ጭምር ከተለቀቁ መረጃዎች መረዳት ተችሏል። በተለይ ለአዲስ ዓመትና ለአረፋ በዓል የሚውል ከፍተኛ የበግ እጥረት እንደገጠመው የአዲስ አበባ ቄራዎች ድርጅት አስታውቋል። የዲሞክራሲያዊ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ የአቋም መግለጫ አወጣ። ዘረኛው የወያኔ ቡድን በሁሉም የሀገራችን ግዛቶች ውስጥ በታሪክ ታይቶና ተሰምቶ በማይታወቅ ሁኔታ የማፈን የመግደልና እንዲሁም የጅምላ ጭፍጨፋዎችን በንጹሃን የአማራና የኦሮሞ ዜጎች እንዲሁም ሌሎች ብሔረሰቦች ላይ ያለምንም እርራዬ እየፈጸመ ይገኛል። የወገኖቻችን ደም በከንቱ ፈሶ አይቀርም። በዚህ በግፈኛው ስርዓት መንግስት አካላቸውን ለጎደለ እንዲሁም ህይወታቸውን ላጡ ዜጎቻችን ምንጊዜም ታሪካቸው ተጽፎ ይኖራል። እነርሱ ለእኛ ነጻነት ሲሉ ሞቱ፣ ተሰቃዩ። እኛስ ለእነርሱ የሞቱለትና የተሰቃዩለት ላሉበት ክብር ዓላማ ምን ማድረግ ይጠበቅብናል ብለን ራሳችንን በመጠየቅ ከትውልድና ከታሪክ ተጠያቂነት የሚያድን ተግባር ልንፈጽም ይገባል። ስለሆነም ጀግኖች ሰማዕታት እህት ወንድሞቻችን የሞቱለትን አርማ ዳር ለማድረስ አርማቸውን አንግበን በአንድነት የድሉን ቀን ለማቃረብ በጽናት ወያኔን ልንዋጋው ይገባናል። እኛ የዲሞክራሲያዊ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ አባላት አምባገነኑ ህወሓት በሰላማዊና በንጹሃን ዜጎች ላይ የወሰደውን ኃላፊነት የጎደለውን እርምጃ አጥብቀን እያወገዝን የኢትዮጵያ ህዝብ ልዩነቱን ወደ ጎን በመተው ይህንን ዘረኛና አምባገነን ስርዓት ለማስወገድ ከመቼውም ጊዜ በላይ ተባብሮ እንዲነሳ ጥሪያችንን እናስተላልፋለን ሲል መግለጫውን ደምድሟል። መግለጫው የወጣው ሴፕቴምበር 9 2016 ነው።
የኦሮሞ ዲሞክራሲያዊ ግንባርና ከአርበኞች ግንቦት ሰባት ለአንድነትና ዲሞክራሲ ንቅናቄ የወቅቱን የኢትዮጵያ ሁኔታ በማስመልከት መግለጫና ለሁሉም ነጻነት ፈላጊ ወገኖች ጥሪ ቀረበ። የኢትዮጵያ ህዝቦች ለነጻነት፣ ለፍትህ፣ ለእኩልነትና ለትክክለኛ ዲሞክራሲ የሚያደርጉት የብዙ ሺ ንጹሃን ዜጎችን የህይወት መስዋዕትነት የጠየቀ የተቃውሞ እንቅስቃሴ ተጠናክሮ ከመቀጠልም አልፎ ወደ ከፍተኛ ደረጃ ተሸጋግሯል። የዛሬው የህዝባችን ትግል ያገዛዙን የከፋፍሎ መግዛት ግንብ ንዶ በተባበረ መንፈስና በአንድ ድምጽ የጋራ ጠላቱ የወያኔን አገዛዝና አልጠገባይ ዘራፊ መሪዎች ብቻ መሆናቸውን በማያሻማ ቋንቋ ከሚገልጽበት ከፍተኛ ደረጃ ላይ መድረሱን በተግባር አሳይቷል። ለዚህ ደግሞ 10ኛ ወሩን ያዘው የኦሮሞ ህዝብ የነጻነት ትግልና በጎንደር የተቀጣጠለውና ወደ ሌሎችም የአማራ ክልሎች አካባቢዎች በፍጥነት እየተዛመተ ያለው የአማራ ህዝብ የነጻነት ትግል ተሳታፊዎች ያነሷቸው መሰረታዊ ጥያቄዎች፣ ያስተላለፋቸው መልእክቶችና ያነገቧቸው ታሪካዊ መፈክሮች ጉልህ ምስክሮች ናቸው። በመጨረሻም ወያኔ እስኪወገድ ትግሉ ተጠናክሮ እንዲቀጥል የወያኔን ህዝብ ለህዝብ የማጋጨት ሴራ ማክሸፍ አስፈላጊ መሆኑን፣ አገሪቷ ከወያኔ መውደቅ በኋላ አደጋ ላይ እንዳትወድቅ ሁሉም በአንክሮ መጠበቅና ተቋሚ የፖለቲካ ድርጅቶች ከምን ጊዜውም በላይ በትብብር እንዲሰሩ ከኦሮሞ ዲሞክራሲያዊ ግንባርና ከአርበኞች ግንቦት ሰባት ለአንድነትና ዲሞክራሲ ንቅናቄ አሳስበዋል። ለህዝባዊ እንቢተኝነት ትክክለኛ ምላሽ የስርዓት ለውጥ ብቻ ነው ሲል ሰማያዊ ፓርቲ መግለጫ ወጣ። ሰማያዊ ፓርቲ ከግንቦት 16 2007 ምርጫ ማግስት ጀምሮ በተደጋጋሚ እንደገለጸው ያለ ነጻና ፍትሃዊ ምርጫ ስልጣን ኮረቻ ላይ መቆየት የህግም ሆነ የሞራል ርካብ የለውም በማለት ሲያሳስብ ቆይቷል። ነገር ግን ኢህአዲግ መራሹ መንግስት የግንቦት 2007ቱን ምርጫ 100% አሸንፍ ያለው በማለት ከተኩራራበትና ከተመጻደቀበት ቀቢጸ ተስፋ በአንድ አመት ውስጥ ጀግኖቹ የኦሮሞና የአማራ ክፍለ ሀገር ወጣቶች አባነው ቀስቅሰውታል። በሙስና በዘረኝነትና በስልጣን ዋልጌነት የሚመነሸነሸው ኢህአዲግ መራሹ መንግስት ዳግም ላያንቀላፋና በኢትዮጵያውያን ላይ እንዳይፈናጠጥ ቆራጦቹ የኢትዮጵያ ልጆች ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ድረስ እንቢተኝነታቸውን እያሰሙ ይገኛሉ። በመጨረሻም የሰማያዊ ፓርቲ ብሔራዊ ምክር ቤትና መላው የፓርቲ አባላት ከሚደረገው የኢትዮጵያ ህዝብ የስልጣን ባለቤትነትና ሉዓላዊነት ማረጋጋት ህዝባዊ እንቢተኝነትን ጎን ጨርቄን ማቄን ሳይሉ የሚሰለፉ መሆናቸውን በአንድ ድምጽ ያረጋግጣሉ። ኢትዮጵያውያን በዘረኝነት፣ በአድሏዊነት፣ በከፋፋይነትና በኔ ብቻ ልብለው በሚሉ ህገ አራዊት የሆኑ የጭፍን አገዛዝና የፖለቲካ ደባ ለመቃወም የሚደረገው ህዝባዊ እንቢተኝነትና ተቃውሞ ትክክለኛ ምላሽ የስርዓት ለውጥ ብቻ ነው። ክብር ለተሰውት የኢትዮጵያ ወጣቶችና የለውጥ ታጋዮች በሞላ። ክብር የስልጣን ባለቤት ለሆነውና ለሉዓላዊው የኢትዮጵያ ህዝብ። ክብር ለዲሞክራሲያዊ ለውጥ ፈላጊዎችና ታጋዮች። ኢትዮጵያ በክብር ለዘላለም ትኑር ሲል ፓርቲው መግለጫውን ደምድሟል። መግለጫው የወጣው ሴፕቴምበር 7 2016 ነው። 15 የሰብአዊ መብት ጥበቃ ድርጅቶች በኢትዮጵያ ስለሚፈጸመው ሰብአዊ መብት ረገጣ ለተባበሩት መንግስታት የሰብአዊ መብት ጥበቃ ክፍል አቤቱታ አስገቡ። የድርጅቶቹ የኢትዮጵያ መንግስት በተደጋጋሚ ዓለም አቀፍ ስምምነቶችን እንደሚጥስ ጠቅሰዋል። በኢትዮጵያ በርካታ ሰዎች ሞተዋል፣ ታስረዋል፣ ተሰቃይተዋል፣ ታፍነዋል። መንግስትን ህዝቡን እንደ አጋር ሳይሆን እንደ ባላንጣ ይቆጥረዋል ብለዋል። በመሆኑም ከመጠን ያለፈ ኃይልና ከመጠን ያለፈ አፈና ይካሄዳል። ስለዚህ በአስቸኳይ እስርና ግድያ እንዲቆም፣ ያለምንም ቅድመ ሁኔታ የታሰሩ እንዲፈቱ፣ የተባበሩት መንግስታት እስረኞችን እንዲጎበኙ እንዲፈቀድለት፣ እስካሁን የተፈጸሙ ግድያዎችና ማሰቃየቶች በገለልተኛ አካል እንዲጣሩ፣ መንግስት የፈረማቸውን ዓለም አቀፍ ስምምነቶች እንዲያከብር፣ የሚታሰሩ ሰዎች ትክክለኛውን የፍርድ ሂደት እንዲያገኙ በጥብቅ አሳስበዋል። አማራ ዲሞክራሲያዊ ግንባር ከህዝብ ጋር ሆኖ እየታገለ መሆኑን አስታወቀም።
የግንባሩ ቃል አቀባይ ለኢሳት እንደገለጹት ግንባሩ በርካታ ወጣቶችን በማሰባሰብ እየተዋጋ ነው። በፊት ሲያወላውሉ የነበሩ ወጣቶች አሁን በከፍተኛ ፍላጎት ተቀላቅለውናል ብለዋል። የኢትዮጵያ ወታደር የህዝብ ልጅ ስለሆነ ከህዝቡ ጋር እንዲቀላቀልም መልእክት አስተላልፈዋል። በተለይ ወታደር ልጅ ያላቸው ቤተሰቦች በሚያገኙት አጋጣሚ ሁሉ ወታደሩ ወደ ህዝብ መተኮሱን ትቶ ከህዝብ ጋር እንዲቀላቀል ጥሪ እንዲያደርጉ አሳስበዋል። ቃለ ቀባዩ ቃለ መጠይቁን የሰጡት ሴፕቴምበር 9 2016 ነው። በምዕራባውያን አገሮች የሚገኙ የኢትዮጵያ ኤምባሲዎች ተወረሩ። የኢትዮጵያ መንግስት በዜጎች ላይ የሚፈጽመው ዘግናኝ ድርጊት ያንገፈገፋቸው ኢትዮጵያውያን ኤምባሲዎችን ለተወሰነ ሰዓት ተቆጣጥረዋል። በኢትዮጵያውያን የሰብአዊ መብት ተሟጋች ከተወረሩ ኤምባሲዎች መካከል በስዊድን፣ በፍራንክፈርት፣ በለንደን እና ዋሽንግተን ዲሲ ኤምባሲዎች ይገኙበታል። ህዝባዊ መብት ተሟጋቾች የወያኔን ባንዲራ በማውረድ አረንጓዴ፣ ቢጫ፣ ቀዩንና ጥንታውያን የኢትዮጵያ ባንዲራ ቀይረዋል። የኤምባሲውን ሰራተኞችንም አሸማቀዋል። ኤምባሲዎች የተወረሩት በሴፕቴምበር 8 2016 ሲሆን በተያያዘ ዜና በአሜሪካ በሳንሆዜ ከተማ የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በተገኙበት ምንም አይነት ምልክት የሌለበትን የኢትዮጵያ ባንዲራ በከተማይቱ ማዘጋጃ ቤት ሰቅለዋል። የሳንሆዜ ኮንግረስ አባል የሆኑት ወይዘሮ ዞላ ላፎግሪና የከተማዋ ከንቲባ በተገኙበት በተከበረው የባንዲራ ቀን ኢትዮጵያውያን ጥቁር በመልበስ በአገር ውስጥ ለውጥ በመፈለጋቸው ብቻ በአደባባይ ደማቸው እየፈሰሰ ለሚገኙ ወገኖቻቸው የተሰማቸውን ሐዘን ገልጸዋል። በሳንሆዜ የባንዲራ ቀን ሲከበር የዛሬው ለ12ኛ ጊዜው መሆኑን ታውቋል። አዲስ የተቋቋመው ጠቅላይ አቃቤ ሕግ ሰራተኞችን የሚመድበው ዘር እየቆጠረ መሆኑ ተደረሰበት። ቀደም ሲል በአራት ልዩ ልዩ መስሪያ ቤቶች ስር የነበረው የአቃቤ ሕግ አወቃቀርን በአንድ አመጣለው በማለት በቅርቡ አዲስ የተቋቋመው ጠቅላይ አቃቤ ሕግ ሰራተኞችን የሚመድበው ዘር እየቆጠረ መሆኑን ከስራ የተቀነሱ ባለሙያዎች በምሬት እየገለጹ ነው። በፍትህ ሚኒስቴር በጸረ ሙስና ከጉምሩክ እንዲሁም በንግድና ኢንዱስትሪ መስሪያ ቤቶች ስር በተናጠል ይመራ የነበረው የአቃቤ ሕግ ስራን በአንድ በማምጣት የተሻለ የአቃቤ ሕግ ስራን በሀገሪቱ ለማስፈን ተዋቅር ያለው ሲል የተነሳው አዲሱ ጠቅላይ አቃቤ ሕግና ገና ከመነሻው በዘረኛነትና በወንጀለኛ አሰራር ተተብትቧል። ከአራቱ መስሪያ ቤቶች ይሰሩ የነበሩ አቃቤ ሕግ ሰራተኞችን ብዙሃኑን አግልሎ ከአንድ አናሳ ጎሳ ብቻ ነጥሎ የህዝባዊ ወያኔ ሀርነት ትግራይን አባላትን ብቻ የመውሰድ ስራ እየተሰራ ነው። በተለይም አሁን በሀገሪቱ ከተነሳው የህዝባዊ ተቃውሞና ተጋድሎ ጋር ተያይዞ ባለሙያዎችን አናምናቸውም በማለት ቀጥተኛ የማንሳፈፍ ስራ እየተሰራ መሆኑን በደሉ የደረሰባቸው ባለሙያዎች ገልጸዋል። ፌስቡክ እና የኖርዌይ ጠቅላይ ሚኒስቴር ተፋጠዋል። ኢትዮጵያውያን ለጠቅላይ ሚኒስቴር አና ሶልበርግ ምክራቸውንም ለግሰዋል። የኖርዌይ ጠቅላይ ሚኒስቴር አና ሶልበርግ በፌስቡክ ገጻቸው የቪየትናምን ታሪካዊ ጦርነት የሚያሳይ ፎቶ ለጥፈው ነበር። አፍተን ፖስተንና ሌሎች ባለስልጣናትም እንዲሁ ታሪካዊውን ፎቶ በፌስቡክ ገጻቸው ለጥፈው ነበር። ከፎቶዎቹ አንዱ ወታደሮች የሚያሯሩጧቸው ህጻናት ፎቶ ይዟል። ከሚሮጡት ህጻናት መካከል አንዷ ልብስ አልለበሰችም። በመሆኑም ሀፍረተ ስጋዋን መሸፈን አልቻለችም። በዚህም ምክንያት ነው ፌስቡክ መርሃችንን ጥሳችኋል፣ ራቁቷን የሆነች ህጻን ፎቶ ለጥፋችኋል በሚል ነው የጠቅላይ ሚኒስቴሯን እና የአፍተን ፖስተንን ፌስቡክ አካውንት የዘጋባቸው። ይህ ድርጊት ከፍተኛ ክርክርን አስነስቷል። ጠቅላይ ሚኒስትሯና የአፍተን ፖስተን ጋዜጠኛ ዋና አዘጋጅ ፎቶ ከዝሙት ጋር ምንም አይነት ግንኙነት የለውም፣ በተቃራኒም ጦርነት ላይ የሚገኙ ነፍሳቸውን ለማዳን የሚሯሯጡ ህጻናትን ነው የሚያሳየው ባይ ናቸው። ይህ ሀሳብን የመግለጽ መብትን መጋፋት ነው እያሉ ነው። ይሁን እንጂ ህጻና ራቁቷን እስከሆነች ድረስ ፖሊሲያችንን ይጥሳል ሲል ፌስቡክ በአቋሙ ጸንቷል። ይህንን ውዝግብ የሰሙ ኢትዮጵያውያን ለጠቅላይ ሚኒስቴር አና ሶልበርግ ምክራቸውን ለግሰዋል።
የቆየ የቪየትናም ጦርነት ህጻናት ራቁታቸውን ሆነው ከጦርነቱ ለማምለጥ ሲሯሯጡ የሚያሳየውን ፎቶ በማሳየት ከፌስቡክ ጋር ከመጣላት በእርግጥ ልጆች ጠበቃ የመቆም ሀሳብ ካሉት ለምን ያጋዚ ሰራዊት በስናይፐር አንገታቸውን ጭንቅላታቸውንና የበጣጠሳቸውን ከነ ልብሳቸው ከነ ደብተራቸው የወደቁትን የኢትዮጵያ ህጻናት ፎቶ ከፌስቡክ አይለጥፉም ሲሉ መክረዋል። ለዚህ ሳምንት ያዘጋጀናቸው ዘገባዎች እነዚህ ነበሩ። በቀጣይ ሳምንት በሌላ ዘገባ እስከምንገናኝ መልካም ጊዜ።